ሰላም እንዴት ናችሁ ቤተሰቦች ሁሉ ሰላም ነው። ዛሬ ደግሞ ከባለፈው ቪዲዮ የቀጠለውን part2 እናያለን። ባለፈው አንድ ሰውን ይቅርታ እንዴት መጠየቅ እንዳለብን አይተናል። አሁን ደግሞ በዚህ ቪዲዮ አንድ ሰው ይቅርታ ሲጠይቀን ይቅርታውን እንደተቀበልን እንዴት መግለጽ እንችላለን የሚለውን አጠር አድርገን እናያለን። የመጀመሪያውን ቪዲዮ ካላያችሁ ማየታችሁን እንዳትረሱ። እንደገና part1 አለው part1 እንድታዩ ሪኮመንድ አደርጋለሁ። accepting an apology አንድ ሰው ይቅርታን ሲቀበል it doesn't matter ምንም አይደለም ጓደኛችሁ ከሆነ it doesn't matter ምንም አይደለም ሌላ that's okay እሺ ደህና that's all right ሳታካብዱ ራሳችሁን ማታካብዱ ሰዎች ከሆናችሁ it doesn't matter አረ ምንም አይደለም that's okay or that's all right ማለት ትችላላችሁ። እሺ ዴና የሁለቱም ትርጉም ተመሳሳይ ነው። ያው በቀላሉ ፋይንድሊ ይቅርታ ስትቀበሉ ማለት ነው ሳታስቸግሩ that's okay that's all right it doesn't matter ምንም አይደለም። ሌላኝ don't worry about it ስለሱ አትጨነቅ don't bother about that ስለዛ አትጨነቅ በጣም ያስቀየማችሁ መስሎ ሰው የሚያዝን ከሆነ የሚጨነቅ ከሆነ don't worry about it ስለሱ አትጨነቅ don't bother about that ስለዛ አትጨነቅ don't mention it አይገባም never mind ምንም አይደለም እኚህን በብዛት እንጠቀማለን። don't mention it ገና ምክንያቱም ስለዘለ አይገባም never mind ምንም አይደለም። ስለዚህ እነዚህን በመጠቀም ይቅርታ ማድረጋችን አንድ ሰውን ይቅርታ እንደተቀበልን መግለጽ እንችላለን። ሌላ ደግሞ think nothing of it ስለሱ አታስብ no need to apologize ይቅርታ አያስጠይቅም think nothing of it ስለሱ አታስብ no need to apologize ይቅርታ አያስጠይቅም። የተወሰኑ ቃላቶችን እንጨምርኛና እንጨርሰው ቪዲዮአችን ረጅም እንዳይሆንባችሁ just forget it በቃ እርሳው ማለት ትችላላችሁ። እንደዚህ ሰውንም ሳታጨናንቁ ይቅርታ ማድረጋችሁን በቀላሉ መግለጽ ትችላላችሁ። ቀደም እንዳልኩት የመጀመሪያውን ፓርት ቪዲዮ ካላያችሁ እንድታዩ እመክራችኋለሁ። ላይክ ሼር ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ ሳብስክራይብ እንድታደርጉ በዛ ቤተሰብ እንድትሆኑ እላችኋለሁ። ስለተከታተላችሁ በጣም አመሰግናለሁ። ታንክ ዩ